ሰላም ጤና ይስጥልኝ ተመልካቾቻችን፣ ይህ ፕራይም ሚዲያ ነው። ከፕራይም ሚዲያ የዕለቱን ዜና ፕራይም ይዘን ቀርበናል። በዕለቱ ዜና ፕራይም ከሀገር ውስጥ ከውጭ እንዲሁም ደግሞ የቢዝነስ የአየር ትንበያና የስፖርት ዘገባዎችን አካተን ከእናንተ ጋር ቆይታ እናደርጋለን። አብራችሁ እንድትሆኑ የአክብሮት ግብዣችን ነው። ዘላለም መሉ ዜናውን እየመራው ከመላ ስቱዲዮና የስርጭት ክፍል ባለሙያዎች ጋር በጋራ በመሆን ነው። የሚኒስትሮች ምክር ቤት የስድስት ወራት እቅድ አፈጻጸም ግምገማ በኮይሻ ተካሂደዋል። በኒውዮርክ ለህዳሴ ግድብ ድጋፍ የሚሰጥና ተሟጋች ቡድን ተመሰረተ። የኮቪድ-19 ወረርሽኝ በምስራቅ አፍሪካ ቀጠና ባሉ ሀገራት ድንበር ዘለል የሰዎች ዝውውር ላይ ከባድ ተጽዕኖ መፍጠሩን ኢጋድ አስታወቀ። እስራኤል የኮሮና ክትባት ለወሰዱ ሰዎች ወደ ማህበራዊ ተቋማት ሲገቡ የሚገለገሉበትን ካርድ እየሰጠች ነው ተባለ። የሚኒስትሮች ምክር ቤት የስድስት ወራት እቅድ አፈጻጸም በኮይሻ ተካሂደዋል። በዚህም ሚኒስቴር መስሪያ ቤቶቹ በቅር ዘመኑ ያሳኳቸውን ተግባራትና ያጋጠሟቸውን ተግዳሮቶች በዝርዝር አቅርበዋል። ለአብነትም ተጨማሪ ሳተላይት ወደ ህዋ ማምጠቅ፣ የሳይንስና ቴክኖሎጂ ፖሊሲ ክለሳ ማድረጉና የታለንት ልማት ተቋም ማቋቋም መቻሉን የኢኖቬሽን ቴክኖሎጂ ሚኒስቴር በሪፖርቱ ጠቅሷል። የሀገሪቱን የአስር ዓመት መሪ እቅድ አዘጋጅቶ በሚኒስትሮች ምክር ቤት ጸድቆ ወደ ተግባር መግባቱን ያቀረበው ፕላንና እቅድ ኮሚሽን በበኩሉ ኢትዮጵያ በ2030 ከአፍሪካ ሁለት ኃያላን ሀገራት አንዷ እንዲሁም ከዓለም 26 ሀያላን ሀገራት አንዷ ለማድረግ ያለመ እቅድ ዝግጅት እየተደረገ መሆኑን በሪፖርቱ ተዘግቧል። የውሃና ኢነርጂ ሚኒስቴር ባቀረበው እቅድ አፈጻጸም ሪፖርት የውሃ ተደራሽነትን በ40 ከተሞች ለማዳረስ አቅዶ በስድስት ወራት ውስጥ የ8 ከተሞች ፕሮጀክቶች ተጠናቋልም ብለዋል። በዚህም 164 ሰዎች ተጠቃሚ መሆኑን እንደቻሉ በሪፖርቱም ቀርቧል። የህዳሴ ግድብ አፈጻጸም 78 በመቶ ሲደርስ የኮይሻ ፕሮጀክት 42 በመቶ ላይ መድረሱንም ነው የውሃና ኢነርጂ ሚኒስቴር በኃይል ማመንጫ ግድቦች ዙሪያ በቀረበው ሪፖርት የጠቀሰው። አንድ አካባቢ ከነበረው የራስ በራስ አስተዳደር አደረጃጀት ወደ ሌላ አደረጃጀት መሸጋገር ያለበት ለህዝብ የሚያስገኘውን ተጨማሪና እውነተኛ ትርጉም ያለው ጥቅም ታሳቢ በማድረግ መሆን እንዳለበት የፌዴሬሽን ምክር ቤት አፈጉባኤ አደም ፋራህ ገለጹ። አፈጉባኤው ይህን የገለጹት በሲዳማ ክልል ይፋዊ የምስረታ ስነ ስርዓት ላይ ነው። በፌዴሬሽኑ 10ኛው ክልል ሆኖ የተዋቀረው የሲዳማ ክልላዊ ይፋዊ ምስረታውንም አድርጓል። በዚህ ጊዜም የፌዴሬሽን ምክር ቤት አፈጉባኤ ለአካባቢ ሰላም ልማትና መልካም አስተዳደር እሴት የማይጨምር የአደረጃጀት ለውጥ አላስፈላጊ አስተዳደራዊ ወጪ ከመጨመርና ህዝቡ አስቀድሞ አግኝቶ የነበረውን ጥቅም ከማሳጣት ውጭ የሚፈይደው አንዳች ነገር አይኖርም ብለዋል። አፈጉባኤው አደም ፋራህ ለሲዳማ ህዝብ ህገ መንግስታዊ መብታችሁን ተጠቅማችሁ በውሳኔያችሁ 10ኛውን የኢትዮጵያ ክልል ሆናችሁ ስለተደራጃችሁ እናም የዘመናት ጥያቄያችሁ ምላሽ ስላገኘ እንኳን ደስ ያላችሁ ብለዋል። የደቡብ ብሔሮች ብሔረሰቦችና ህዝቦች ክልልና የቀድሞ የሲዳማ ዞን አመራሮች እስከ ሲዳማ ክልል ምስረታ ድረስ ያለውን የሽግግር ሂደት በብቃት በመምራታቸው እንዲሁም የአዲሱ ክልል አመራሮችም የክልሉን መንግስት ወደ ስራ ለማስገባት በአጭር ጊዜ ውስጥ ለሰሩ ስኬታማ ስራ አፈጉባኤው ምስጋና አቅርበዋል። አፈጉባኤው የኢትዮጵያ ህዝብ በህገ መንግስቱ መሰረት እውነተኛ ህብረ ብሔራዊ ፌዴራል ስርዓት ተግባራዊ እንዲሆንና የዜጎች ሰብአዊና ዴሞክራሲያዊ መብቶች ሳይሸራረፉ እንዲከበሩ በመጠየቅ ባደረገው ትግል ገፊነት በመጣው አገራዊ ለውጥ የዘመናት ህዝብ ጥያቄዎች ደረጃ በደረጃ የተመለሱ መሆናቸውንም አመላክተዋል። በኒውዮርክ ለህዳሴ ግድብ ድጋፍ የሚሰጥና ተሟጋች ቡድን ተመሰረተ። በኒውዮርክ የታላቁ የኢትዮጵያ ህዳሴ ግድብ ድጋፍ የሚሰጥና ተሟጋች ቡድን መመስረቱን በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ አምባሳደር ታዬ አጽቀሥላሴ በትዊተር ገጻቸው ገልጸዋል። በበየነ መረብ በተካሄደው በዚህ ቡድን ምስረታ ላይ የውሃ መስኖ ኢነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ መሳተፋቸውም ተገልጿል። ቡድኑ በውጭ የሚኖሩ የኢትዮጵያ ማህበረሰብ አባላት፣ የሲቪል ማህበረሰብ መሪዎች፣ ምሁራንና ባለሙያዎችንም ያቀፈ ነው ተብሏል። ጠቅላይ ኤታማዦር ሹም ጄኔራል ብርሃኑ ጁላ ከአቡዳቢ አልጋ ወራሽና የተባበሩት አረብ ኤሚሬት ጦር ኃይሎች ምክትል ጠቅላይ አዛዥ ልዑል ሼክ መሐመድ ቢን ዛይድ አልናህያ ጋር ተገናኝተው ከኢፌድሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የተላከ መልእክት አድርሰዋል። በኢፌድሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ጄኔራል ብርሃኑ ጁላ የተመራ የመከላከያ ሚኒስቴር ከፍተኛ የልዑካን ቡድን በተባበሩት አረብ ኤሚሬቶች ጉብኝት እያደረገም ይገኛል። በዚህ ወቅት የሀገራቱ ግንኙነት በኢኮኖሚ፣ በትምህርት፣ በቴክኖሎጂ፣ በደህንነትና ጸጥታ ዘርፍ እንዲሁም በወታደራዊ ግንኙነቶች ይበልጥ እንዲጠናከር
በተባበሩት አረብ ኤሚሬቶች በኩል ያለውን ቁርጠኝነት ልዑሉ ገልጸዋል። ጠቅላይ ኤታማዦር ሹም ጄኔራል ብርሃኑ ጁላ ከልዑል አልጋ ወራሽ ሼክ መሐመድ ቢን ዛይድ አልናህያ ጋር በምስራቅ አፍሪካ ስላለው ወቅታዊ ሁኔታና በሀገራችን የትግራይ ክልል ስለተካሄደው የህግ ማስከበር እርምጃና አሁን ስለሚገኝበት ሁኔታም አብራርተውላቸዋል። ጠቅላይ ኤታማዦር ሹም ጄኔራል ብርሃኑ ጁላ በመጪዎቹ ቀናቶች ከተባበሩት አረብ ኤሚሬቶች የመከላከያ ሚኒስትርና ከተባበሩት አረብ ኤሚሬቶች የጦር ኃይሎች ጠቅላይ ኤታማዦር ሹም ጋር ተገናኝተው እንደሚወያዩ በተባበሩት አረብ ኤሚሬቶች የኢትዮጵያ ኤምባሲ ያገኘነው መረጃ ያመለክታል። የኮቪድ-19 ወረርሽኝ በምስራቅ አፍሪካ ባሉ ሀገራት ድንበር ዘለል የሰዎች ዝውውር ላይ ከባድ ተጽዕኖ መፍጠሩን ኢጋድ አስታወቀ። የኮቪድ-19 ወረርሽኝ የምስራቅ አፍሪካ ልማት በየነ መንግስታት ኢጋድ ቀጠና ስር ባሉ ሀገራት ድንበር ዘለል የሰዎች ዝውውር ላይ ከባድ ተጽዕኖ መፍጠሩ ተገልጿል። በቀጠናው የሰዎች ፍልሰትና መፈናቅልን አስመልክቶ ኮቪድ-19 ባደረሰው ተጽዕኖ ዙሪያ ኢጋድ ሁለተኛውን ሳይንሳዊ ኮንፈረንስ በአዲስ አበባ አዘጋጅተዋል። በመድረኩ ላይ በቀጠናው ሀገራት ያሉ ስደተኞች ራሳቸውን ከኮሮና ቫይረስ የሚጠብቁበትን መንገድ ደካማ መሆኑን በስጋትነትም ተቀምጧል። ክቡራትና ክቡራን ተመልካቾቻችን፣ ከፕራይም ሚዲያ ወደ እናንተ እየደረሰ ያለው ዜና ፕራይማችን አሁንም እንደቀጠለ ነው። አሁን ደግሞ ለዕለቱ ወደ ያዝናቸው የአየር ትንበያና የቢዝነስ ዘገባዎች እናልፋለን። ተመልሰን መጥተናል። ዜና ፕራይማችን እንደቀጠለ ነው። አሁን ደግሞ ከውጭ ወዳገኝናቸው መረጃዎች እናልፋለን። በቅድሚያም አህጉር አፍሪካ። በናይጄሪያ አቡጃ የጦር አውሮፕላን ተከስክሶ 7 ወታደሮች ህይወታቸው አለፈ። የሀገሪቱ ፕሬዚዳንት ሙሐመድ ቡሃሪ በደረሰው የአውሮፕላን አደጋ ቆራጥና ደፋር ያሏቸው 7 ወታደሮች ህይወታቸው ህልፈት ጥልቅ ሀዘን እንደተሰማቸው በትዊተር ገጻቸው ገልጸዋል። የናይጄሪያ አየር ኃይል ሁሉም የሟች ቤተሰቦች መረጃው እንደደረሳቸው ያስታወቀ ሲሆን የአደጋው መንስኤ የሚያጣራ ቡድን ማቋቋሙንም አመላክቷል። ኪንግ ኤር B350i የተባለ የጦር አውሮፕላን ከናይጄሪያ መዲና አቡጃ ተነስቶ በሰሜናዊ ኒጀር ወደምትገኘው ሚና በመብረር ላይ እያለ የሞተር ብልሽት አጋጥሞት መከስከሱ ነው የጦር ኃይሉ የገለጸው። ቢቢሲ ነው የዘገበው። እስራኤል የኮሮና ቫይረስ ክትባት የወሰዱ ሰዎች ወደ ማህበራዊ ተቋማት ሲገቡ የሚገለገሉበትን ካርድ እየሰጠች ነው ተባለ። እስራኤል እስካሁን ከሀገሪቱ 9 ሚሊዮን ህዝብ ግማሽ ለሚሆነው የኮሮና ቫይረስ ክትባት እየሰጠች ሲሆን ይህን ተከትሎ የተጣሉ ገደቦችን ማንሳት ጀምራለች። በሀገሪቱ በእገዳ ውስጥ የነበሩ የተለያዩ የኢኮኖሚ እንቅስቃሴዎች እንዲጀምሩ እያደረገችም ነው ተብሏል። ክትባቱን የወሰዱ ሰዎች ወደ ጂም ቤቶች፣ ሆቴሎችና ቲያትር ቤቶች ሲገቡ የሚያሳየው የይለፍ ካርድ ተሰጥቷቸዋል። ብዙ ገደቦች በቀጣይ ወር ሊነሱ እንደሚችሉም ነው የተነገረው። ዘገባው የፍራንስ ቲዩኒፎር ነው። ህንድና ቻይና ከሂማሊያ ድንበር ወታደሮቻቸውን አውጥተው መጨረሳቸውን አስታወቁ። ሁለቱ የኒውክሌር ታጣቂ ሀገራት በሂማሊያ ድንበር ለወራት ከፍተኛ ውጥረት ውስጥ ከከረሙ በኋላ ለመለያየት ተስማምተዋል። ህንድ ከቻይና ጋር ስትከራከር የቆየችበት የሂማሊያ ድንበር ላዩ የነበሩ ወታደሮች ሙሉ በሙሉ ማስወጣቷን
የህንድ መከላከያ ሚኒስቴር በጋራ ባወጡት መግለጫ አስታውቋል። ሁለቱ ሀገራት የገቡበት የድንበር ውዝግብ ተካሮ ወደ ጦርነት በማምራቱ ባለፈው ሰኔ ወር ለ24 ወታደሮች ህይወት ማለፍ ምክንያት ሆኗል ተብሏል። የሁለቱም ሀገራት ወታደሮች ባለፈው ቅዳሜ የፓንጎንግ ትሶ ባህር ዳርቻን ለቀው የወጡ ሲሆን በሁለቱም ወገን በሌሎች የድንበር አካባቢዎች ያሉትን ውጥረቶች ለመፍታት እንደሚሰሩም ገልጸዋል። ሁለቱ የኤዥያ ሀገራት እንደ አውሮፓውያኖች አቆጣጠር ከ1962 ጀምሮ 3500 ኪሎ ሜትር በሚረዝመው ድንበራቸው ማካለል ባለመቻላቸው የድንበሩ ውዝግብ ሳይፈታ ቆይቷል። ቻይና አሩናቻል ፓራዴሽ ደሴት ይገባኛል ስትል፣ ህንድ ደግሞ አክሳይ ቺን የኔ ነው በማለት በየጊዜው ወደ ጦርነት የማምራት አዝማሚያዎች ሲያሳዩ ነበር። አልጀዚራ ነው የዜናው ምንጭ። የተባበሩት የአረብ ኤሚሬቶች በአቡዳቢ የጦር መሳሪያ ትርኢት ላይ 1.36 ቢሊዮን ዶላር የመሳሪያ ግዢ ስምምነት ይፋ አደረገች። በመካከለኛው ምስራቅ ካሉ ሀገራት ጋር ስምምነቶችን ተስፋ በማድረግ በአቡዳቢ በተዘጋጀው የጦር መሳሪያ ትዕይንት ላይ ታላላቅ የጦር መሳሪያ አምራቾች ተሳትፈዋል። በመክፈቻው ላይ የተባበሩት አረብ ኤሚሬቶች ከደቡብ አፍሪካ ድሮኖች እስከ ሰርቢያ መድፎች ድረስ ሁሉንም የጦር መሳሪያዎችን ለማቅረብ በሀገር ውስጥና በውጭ የ1.36 ቢሊዮን ዶላር የጦር መሳሪያ ስምምነት ፈርመዋል። አልጀዚራ እንደዘገበው አገሪቷ ከአሜሪካ F-35 ተዋጊ ጀት ግዥን ጨምሮ ከተለያዩ ሀገራት የተለያዩ የጦር መሳሪያዎችን ለማስገባት እቅድ አላትም ተብሏል። ከፕራይም ሚዲያ ወደ እናንተ እየደረሰ ያለው ዜና ፕራይም እንደቀጠለ ነው። አሁን ደግሞ በስተመጨረሻ የስፖርት ዘገባዎችን በጽሁፍ ተከታትለን እንመለስ። ክቡራትና ክቡራን እስካሁን ስትከታተሉት የነበረው ከፕራይም ሚዲያ ወደ እናንተ ሲደርስ የቆየው ዜና ፕራይማችን ይህን ይመስላል። አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን። ከቀሪ የፕራይም ሚዲያ ዝግጅቶች ጋር መልካም ቆይታ። ዘላለም መሉ ዜናዎችን እየመራው ከመላው የስቱዲዮና የስርጭት ክፍል ባለሙያዎች ጋር አብሬ ቆይታ አረኩኝ። ጤና ይስጥልኝ።